እሺ፣ አሁን በመቀጠል አዲስ ፋይል ነው የምንከፍተው። ሶ አዲስ ፋይል ከፍተን ከሮቦት አጠቃቀም እንዴት እንደሆነ አንዳንድ ፈንክሽኖች እናያለን። ከዚህ በመቀጠል ሴሶን ሮቦት ስሞጅ ለሚለው ምን እንደሆነ ለማየት ያው እዚህ ጋር ነው ኤዲተራችን። ይህን ኤዲተር ነው የምንከፍተው ቀጥታ። ይህንን ለመክፈት ያው አይዲ ብለን ሰርች ስናደርግ ቀጥታ እናገኘዋለን ማለት ነው። ሶ ከከፈትነው በኋላ ቅድሚያ ሴቭ በማድረግ ነው የምንጀምረው። ይህንን ፋይላችን ሴቭ እናድርገው፣ ፈርስት ዶት ፒዋይ ብለን ሴቭ እናድርገው እና ያው ያን መስራት እንጀምራለን ማለት ነው። ሶ ፋይላችን ሴቭ ሆኗል። ከዚህ በኋላ ኮድ ማድረግ እንጀምር። ፍሮም ሴሽን ሮቦት ኢምፖርት አስትሪክስ። ይሄ የሚጠቅመን ምንድን ነው? ፍሮም ሴሽን ሮቦት ኢምፖርት አስትሪክስ የምንለው ኢምፖርት የምንለው ሴሽን ሮቦት የሚባል ሞጁል አለ። እዛ ሞጁል ላይ የምንጠቀማቸው ብዙ የቱዲ ሮቦት ፈንክሽኖች አሉ፣ ፈንክሽን እና ክላሶች። ሶ እነሱ እንድንጠቀም ፕሪቪሌጅ ወይም ፍቃድ የሚሰጠን ምንድን ነው ማለት ነው? ሞጁል ነው ማለት ነው። ሶ ይህንን ከጠቀም በኋላ እና ክሬት ወርልድን ሮቦት የሚለውን ክላስ እንደገና ሙቭ ተርን ሌፍት እያንዳንዱን የሮቦቱን አክሽኖች የምንጠቀምባቸውን ፈንክሽን እና ክላሶችን ለመጠቀም እንደ ፕሪቪሌጅ የሚሰጠን ይሄኛው ኢምፖርት የምናደርገው ነው። ይህንን ካላረግን ግን ምንም አይነት አውትፑት አናይም፣ ኢረር ነው የሚለን። አሁን ኤግዛምፕል ይህንን አትፍተን ቀጥታ ክሬት ወርልድ ወደሚለው ብንሄድ ይህንን ያው ሴቭ አድርገነዋል። ስቴረን ስንለው ክሬት ወርልድ ኢዝ ኖት ዲፋይንድ የሚለን ይህን ክሬት ወርልድን ዲፋይንድ አልሆነም እያለ ነው። ሶ ለሱ ምን ያስፈልገናል ማለት ነው? ክሬት ወርልድ ከማለታችን በፊት ቅድሚያ ኢምፖርት ማድረግ አለብን። ፍሮም ሴሽን ሮቦት ኢምፖርት አስትሪክስ። አስትሪክሷ ጥቅሟ ምንድን ነው? እቺ ስታሯ ሴሽን ሮቦት ላይ አሁን የምናያቸው በጣም ብዙ ፈንክሽኖች አሉ ወይም ክላሶች፣ እነሱን ሁሉንም ፈንክሽን እና ሁሉንም ክላስ እንድንጠቀም ፕሪቪሌጅ የሚሰጠን ነው። ሶ ይሄ አስትሪክስ ከተባለ እዛ ውስጥ ያሉትን ሁሉንም እንድንጠቀም ይፈቅድልናል ማለት ነው። አሁን በዚህ ሰዓት ረን ብናደርገው ምንም አይነት ኢረር አናይም። ያው ሮቦታችን የምትንቀሳቀስበትን የራሷን ወርልድ አምጥቶልናል። የዚችም ሳይዟ ባይ ዲፎልት 10x10 የሆነ ሳይዝ ነው። ከዛ በኋላ እኛ እንደፈለግን ማሳነስም እንደገና ደግሞ ማስፋትም እንችላለን ማለት ነው። ሶስት የሷን ሮቦት የሚለውን ሞጁሉ ቅድም ኢንስቶል ስናደርገው አይተነው ነበረ። እሱን አሁን እዚህ ላይ ገብተን ማየት እንችላለን። ሳይት ፓኬጅ ላይ ነበር ቅድም ያስቀመጥ ነው። ሳይት ፓኬጅ ላይ እዚህ ጋር የሷን ሮቦት የሚለው ሞጁል ማለት ነው። እሱን ከፍተን ብናየው ምን እንደሚያሳየን እዚህ ጋር እንደምታዩት ብዙ የተጻፉ ኮዶች አሉ፣ ፈንክሽኖች አሉ፣ ክላሶች አሉ። እነሱ እነዚህ ጋር የምናያቸው ሰው ለመጠቀም ከፈለግን እነዚህ ነው የምንጠቀመው። አሁን ቀላል ኤግዛምፕል ክሬት ወርልድ የሚለውን ፈንክሽን ለመጠቀም ይህንን ኢምፖርት ማድረግ አለብን። ያው ክሬት ወርልድ የሚለው ፈንክሽኑ እዚህ ጋር ምን እንደሚሰራ ዲቴል እዚህ ጋር ተቀምጦልናል ማለት ነው። ሰው እዚህ ውስጥ ያለውን ነገር ምን መስራት እንደፈለገኛ ማወቅ ሳይጠበቅብን ፈንክሽኑን ብቻ ኮል በማድረግ እዛ ጋር እንደፈለግን መጠቀም እንችላለን። አሁን እንዳልኳችሁ ኤክስ አክሲሱ እና ዋይ አክሲሱ ባይ ዲፎልት 10x10 ነው ብያቸዋለሁ። ኤክስ አክሲስ አቬኑስ ይባላል እዚህ ጋር እንደምናየው፣ ዋይ አክሲሳችን ደግሞ ስትሬትስ ነው። ሶ ባይ ዲፎልት እኛ ምንም ካላልነው 10x10 ነው የሚይዝልን። እኛ ግን የፈለግነውን መስጠት እንችላለን ማለት ነው። ሶ ክሬት ወርልድ የሚለው ፈንክሽን እዚህ ጋር የምናየው ሴሶን ሮቦትስ ላይ ነው። ከሱ በተጨማሪ ሌሎች ብዙ የምንጠቀማቸው ፈንክሽኖች እና ክላሶች እዚህ ሞጁል ውስጥ እናገኛለን። ሌላ ሁለተኛው ኤግዛምፕል ሮቦት የሚለው ክላስ ነው። ይህን ክላስ ቀጣይ ላይ የምንጠቀመው ነው ሮቦታችንን አፒር ለማድረግ ማለትም ወረዳው ላይ ቪዚብል እንድትታይ ለማድረግ የምንጠቀመው ፈንክሽን ሮቦት የሚለውን ፈንክሽን። እሱም ውስጥ በጣም ብዙ የራሱ የሆኑ ፈንክሽኖች አሉ። ሶ ሮቦት የሚለውን ክላስ፣ ክሬት ወርልድ የሚለውን ፈንክሽን ለመጠቀም ፕሪቪሌጅ የሚሰጠን የትኛው ነው? እዛ ጋ ኢምፖርት ያደረግነው ነገር ማለት ነው። ሶ ወደ ኮዳችን እንመለስ። በይሳት ያው ፍሮም ሴሶን ሮቦትስ ኢምፖርት የሚለው በደንብ የገባችሁ ይመስለኛል። ሴሶን ሮቦትስ ማለት ሞጁል ነው። ስለ ሞጁል ያው ወደፊት በሰፊው የምናየው ነገር ነው። ግን አሁን ለማየት ሴሶን ሮቦትስ ማለት የሮቦቷ የምትንቀሳቀስባቸው ብዙ ታስኮች አሉ። እነሱን ዲፋይንድ ሆነ የተቀመጡ ፈንክሽኖች እና ክላሶች አሉ። እንደ ኤግዛምፕል ክሬት ወርልድ እና ሮቦት የሚለውን ያየ ነው። ሌሎችም አሉ እነ ሙቭ እነ ተርን ሌፍት። እነሱ እንድንጠቀም እዚህ ጋር ፍቃድ የሚሰጠን ይሄ ኢምፖርት የሚለው ስቴትመንት ነው ማለት ነው። እቺ አስትሪክሷ እንዳልኳችሁ ሁሉንም ፈንክሽኖች እና ክላሶች እንድንጠቀም ፍቃድ የሚሰጠን ነው። ከሱ መቀጠል ያ ክሬት ወርልድ የሚለው ጋር መጣን። ይሄ ክሬት ወርልድ ዋና ጥቅሙ ምንድን ነው? ሮቦቷ የምትንቀሳቀስበት የራሷ የሆነ ባውንደሪ ስፔስ አላት። ያን ስፔስ ለማምጣት የምንጠቀመው ምንድን ነው? ክሬት ወርልድ። ክሬት ወርልድ ስንል የሮቦቷ ወርልድ ክሬት ለማድረግ ከፈለግን ይህንን ፈንክሽን ነው ኮል የምናደርገው ማለት ነው። ሶ ባይ ዲፎልት ቅድም እንዳየ ነው ያወረን አድርገን የምናየው 10x10 የሆነ ወርልድ ነው ይመጣልን። ሶ ይህን ወርልድ ማስፋትም ማጥበብ እንችላለን። እዚህ ጋር ነው የምንጽፈው። ኤክስ አክሲሳችን ማን ይባላል? አቬኑስ ይባላል። አቬኑስ 15 ብንለው ምን ይሆናል ማለት ነው? ኤክስ አክሲሳችን 15 ይሆናል ማለት ነው። የዋይ አክሲሱ ምንም ስላልቀየርን ዋይ አክሲሱ 10 እንደሆነ ነው የሚቀራው። እዚህ ጋር የምናየው ደግሞ ኤክስ አክሲሳችን 15 ይሆናል። እንደዛው ልክ ዋይ አክሲሱንም መቀየር ከፈለግን በኮማ አድርገን ስትሪትስ ብለን ደግሞ ዋይ አክሲሱ መስጠት እንችላለን። አሁን ኤግዛምፕል 8 ብስነቅ ኤክስ አክሲሳችን 15 ነው፣ ዋይ አክሲሳችን ደግሞ 8 ሆነ። ሶ የሮቦታችንን ወርልድ እንደፈለግን
ሳይዙን ለመቀየር ከፈለግን የምንጠቀማቸው ሁለቱ አርጊመንቶች ናቸው፣ አቬኑስ እና ስትሬትስ። ያው በኮማ ለይተን ኤክስ አክሲስ እና ዋይ አክሲስ የሚነግሩም ማለት ነው። ቦታ ቢቀያየሩም ችግር የለው። አሁን ይሄ ስትሬትስ የሚለው ቀድሞ ቢጻፍ ምንም አይነት ኢረር አይመጣብንም፣ ይህን ከፊት ብንጽፈው ማለት ነው። ስትሬት 8 ኮማ አቬኑስ 15 ብንለው ምን ይሆናል ማለት ነው? በስትክክል ይሰራልናል። ምንም አይነት ኢረር የለም። ሶ መቀያየሩ ላይ ለውጥ አይመጣም ነው። እና እዚህ ጋር ያየናቸው ሁለቱ የሚጠቅሙ ለምንድን ነው ማለት ነው? የወርላችንን ሳይዝ ለማጥበብ እና ለማስፋት ነው። ይሄ ግልጽ የሆነላችሁ ይመስለኛል። ከዚህ በመቀጠል የምንሄደው ወዴት ነው ማለት ነው? ሮቦታችንን አፒር ወይም እንድትታይ ለማድረግ ለሱም ያው ለሮቦታ የሆነ ስያሜ እንሰጣታለን። ሁቦን በላት ቫሪያብል ነች እቺ። ሁቦ ማለት ቫሪያብል ወይም አይደንቲፋየር ይባላል። ስለ ቫሪያብል እና አይደንቲፋየር ቀጣይ ላይ እናያለን። አንድ ቫሪያብል ወይም አይደንቲፋየር ቫሊድ ለመሆን ማሟላት ያለባቸው አምስት ሩሎች አሉ። አምስቱ ሩል በቀጣይ ላይ የምናያቸው ነው። ለአሁን ግን ሁቦ የሚለውን እንጠቀም። አሁን ሁቦ አሳይን ሮቦት ብለን ሮቦታችንን እንድትመጣ ወይም ያለችበት ወርልድ ላይ ቪዚብል እንድትሆን የሚያደርገን ነው። ሮቦት የሚለው ክላስ ነው። ቅድም አይተነው ነበር ይመስለኛል። ሴሽን ሮቦትስ ላይ ብትገቡ እዚህ ጋር ሮቦት የምትል ምናለች ማለት ነው ክላስ አለ። ሶ እዛ ክላስ ላይ የሚቀበላቸው ብዙ አርጊመንቶች አሉ። እሱን እናያቸዋለን እዚህ ጋር አሁን ቀስ በቀስ ማለት ነው። ሶ ሁቦ አሳይን ሮቦት ስንል ምን እንደሚመጣልን ማለት ነው። ቅድም የመጣልን ወርልዱ ላይ ብቻ ነበር። አሁን እዚህ ጋር የምታዩት አት ዋን ዋን ፖዚሽን ላይ ሮቦታችን እያየናት ነው ማለት ነው። ሶ ሮቦታችን ወርልዱ ላይ እንድመጣ ከፈለግን የምንጠቀመው ሲንታክስ ወይም ፈንክሽን የትኛው ነው? ሁቦ አሳይን ሮቦት የሚለው ነው። ሶ ኢኒሻል ፖዚሽኑ አት ዋን ዋን ላይ ነው። ኦሪንቴሽን ወይም ኢኒሻል ዳይሬክሽኗ ደግሞ ወደ ኢስት ነው ያለው ማለት ነው። እዚህ ጋር ፊቷ እንደምናየው ወደ ኢስት ዳይሬክሽን ነው ያለው። ሶ እሱን ነገር እዚህ ጋር መቀያየር እንችላለን። ቅድም ክሬት ወርልድ ብለን እዚህ ጋር በሰጠነው አርጊመንት መሰረት የወርልዳችንን ሳይዝ እንደቀያየር ነው ሁላ ሮቦታችን ኢኒሻል ፖዚሽኗን እንደፈለግን መቀያየር እንችላለን። ሶ ኤክስ አክሲሳችን ማን ይባላል? አቬኑ ይባላል። ኤክስ አክሲሱ አቬኑ ነው፣ ዋይ አክሲሱ ደግሞ ስትሪት ነው ማለት ነው። ሶ አቬኑና ስትሪት ቫሊዩን እየሰጠን እንደፈለግን መቀያየር እንችላለን። አሁን አቬኑ አሳይን ፋይቭ ብንለው ምን ይሆናል ማለት ነው? ኢኒሻል ፖዚሽኑ አት ፋይቭ ላይ ነው የሚሆነው። ዋይ አክሲሳችን ስላልቀየር ነው እዛ ዋን ላይ ይሆናል። ኤክስ አክሲሳችን ደግሞ ፋይቭ ላይ ይሆናል ማለት ነው። በተመሳሳይ ዋይ አክሲሳችንን መቀየር እንችላለን። ስትሪት ሲክስ ኮማ አቬኑ ፋይቭ ብንል ስትሪት ያ ዋይ አክሲስ ማለት ነው። ዋይ አክሲሳችን ሲክስ ይሆናል፣ ኤክስ አክሲሳችን ፋይቭ ይሆናል። አሁንም ቦታ ሁለቱም ብንቀይራቸው ምንም አይለውጥ አይመጣም። ሶ እዚህ ጋር ያወረን አድርገን እንደምናየው ኤክስ አክሲሳችን አት ፋይቭ ላይ ነው፣ ዋይ አክሲሳችን ሲክስ ላይ ነው ማለት ነው። ሶ አቬኑ ማለት ኤክስ አክሲስ ነው ብያቸዋለሁ። ዋይ አክሲሳችን ደግሞ ስትሪት ነው። ከዚህ በተጨማሪ ሶስተኛ አርጊመንት ምን ይኖረናል? ኦሪንቴሽን የሚባል ነገር አለ። ኦሪንቴሽን አሳይን፣ ኦሪንቴሽን ማለት ኢኒሻል ዳይሬክሽን ማለት ነው። ሶ ኦሪንቴሽናችን ባይ ዲፎልት ኢስት ነው። አሁን እኛ ወደ ኖርዝ እንድትሆን ከፈለግን ካፒታል ኤን ነው የምንጽፈው። በሲንግል ኮቴሽን ኦር በደብል ኮቴሽን ውስጥ መሆን ግድ አለበት። ስትሪንግ ስለሆነ ሲንግል ኮቴሽን ወይ ደብል ኮቴሽን መሆን አለበት። አሁን ስናያት ሮቦታችን ኢኒሻል ዳይሬክሽኗ ወደ ኖርዝ ነው፣ ለእኛ ጀርባውን ነው የሰጠችው ማለት ነው። እሱ ውጭ ዌስት፣ ኢስት እያለን እንደፈለግን መቀየር እንችላለን። ዌስት ለማድረግ ደብሊው ኢ ነው፣ ካፒታል ደብሊው ማለት ነው። ካፒታል ደብሊው ይሆናል። ኢስት ከሆነ ካፒታል ኢ፣ ሳውዝ ካፒታል ኤስ፣ ኖርዝ ካፒታል ኤን እያለን በሲንግል ኮቴሽን እና በደብል ኮቴሽን መጻፍ እንችላለን። አሁን ያለ ኮቴሽን ዝም ብለን ደብሊው ብቻ ብንል ኢረር ነው የሚያሳየን። እዚህ ጋር ሄደን ስናይ ምን ይለናል? ደብሊው ኢዝ ኖት ዲፋይንድ እያለን ነው። ሮቦታችንም እዚህ ጋር እየመጣችልን አይደለም ማለት ነው። ሶ ይሄ አሁን እንዳየ ነው ምንም ደብሊው ኢዝ ኖት ዲፋይንድ ነው የሚለን። ሶ ይሄ በሲንግል ኮቴሽን ወይ በደብል ኮቴሽን መግባት አለበት። በደብል ኮቴሽን ሲገባ ያው ካፒታል ደብሊው እንዲህ በምንልበት ሰዓት ምን ይሆናል ማለት ነው? አሁን ዳይሬክሽኗ ወደ ዌስት ነው የሆነው ማለት ነው። የሮቦታችን ዳይሬክሽን ዌስት ነው። ሶ ኦሪንቴሽኗ ወይም ዳይሬክሽኗን እንደፈለግን ለመቀየር ምን እንደምንጠቀመው ኦሪንቴሽን ስትሬት ኤክስ አክሲስ ነው ብያቸዋለሁ። አቬኑ ኤክስ አክሲስ ነው ብያቸዋለሁ። ስትሬት ደግሞ ዋይ አክሲስ ነው። ሶ እነዚህን አርጊመንቶች በማድረግ ሮቦታችን ኢኒሻል ፖዚሽኗን ማየት እንችላለን። ከዚህ በመቀጠል ያው ሮቦታው አክሽኖች ቀስ በቀስ እናያቸዋለን እና ሙቭ አለ፣ ተርን ሌፍት፣ ፒክ ፒፐር፣ ድሮፕ ፒፐር የሚለውም ማለት ነው። ሶ በቀጣይ ያው እስከምንገናኝ ከዛው ሰላም ቆዩ።